እንኳን ወደ ማርቲ ኤ ቻናል በደህና መጣችሁ welcome to Martie A channel ቢከርማችኋል ዛሬ ደግሞ የምንሰራው ጭኮ ነው በጣም የሚጣፍጥ ጭኮ የሚያስፈልጉን ነገሮች እንደምታያቸው ናቸው የበሶ ዱቄት የቀለጠ ቅቤ ለጋ ቅቤ የኮረሪማ ዱቄት ቅርንፉድ ዱቄት እና ትንሽ ጨው ያስፈልገናል ይሄውና ቅቤውን እንግዲህ እንደዚህ ቀለጥ በደንብ አድርገዋለሁ መጀመሪያ እንግዲህ ዱቄቱን በወንፊት በደንብ መታዋለሁ ሁሉ ጊዜ ዱቄት ስንጠቀም በወንፊት ማጣራት ጥሩ ነገር ነው አሁን የኮረሪማ ዱቄት ጨምርበታለሁኝ የኮረሪማ ዱቄት ወደ 1 የሻይ ማንኪያ ተኩል የሚያህል እነሰንስበታለሁኝ ቀጥዬም ደግሞ የቅርንፉድ በትንሹ የቅርንፉድ ዱቄት አደርጋለሁ ጨው ትንሽ አደርጋለሁኝ መጠኑ እንግዲህ እንደ ምርጫችን ስለሚሆን የምታዩትን ያህል ብቻ ነው የጨመርኩት በርበሬም እንደዚሁ ትንሽ ከግማሽ የሻይ ማንኪያ ያነሰ ነው በርበሬ የጨመርኩት አሁን ያቀለጥኩትን የለጋ ቅቤ ነው የጨመርኩት ለጋ ቅቤ ነው ለጭኮ የምንጠቀመው ይመስለኛል የበሰለ ቅቤ ከተጠቀምን በእሱ አንዴ ከሰራን በኋላ ብዙ ጊዜ ስለሚቀመጥ ቅቤው እየበሰለ በጣም እየበሰለ ስለሚሄድ ይመስለኛል ግን በለጋ ቅቤ ነው የምጠቀመው አሁን እንደዚህ በደንብ እያዋሃድኩ አሻዋለሁ ውሃ አንጨምርም ጭኮ ውስጥ በዚህ አጋጣሚ ትዝ ይለኛል በልጅነቴ አባቴ ወደ ስራ ወደ ክፍለ ሀገር ሲሄድ እንደዚህ በድስት በትልቅ ድስት ተሰርቶ ይዞት ሄዶ ያው ሲመለስ ደግሞ ተርፎትም ይመጣ ነበር ከብዙ ጊዜ በኋላ ከ6 ወር ከ8 ወር በኋላ ተመልሶ ሲመጣ ያ ጭኮ ሳይበላሽ የተረፈው እኛ ተመልሶ መጥቶ ስንቀምሰው ትዝ ይለኛልና ጭኮ አንዴ ከተሰራ ለብዙ ጊዜ አይበላሽም በተለይ ያው ፍሪጅ ያለን በፍሪጅ ውስጥ ከተቀመጠ መቆየት የሚችል ምግብ ነው በምንም ጊዜ ደግሞ አቅርበን ልንጠቀመው እንችላለን እንግዲያም ሲመጣ ቆረጥ አድርገን
ከእንግዶቻችን ጋር ለቡና ቁርስም ከሻይ ጋር በተለይ ከሻይ ጋር ልዩ ነው። እንግዲህ በደንብ አሽቼ አንዴ ሁሉም ቅቤ ከተጨመረ በኋላ ጥፍጥፍ አድርገዋለሁ ለመቁረጥ እንዲመቸኝ ጠፈጥፈዋለሁ በዚሁ ሳህን ላይ ቀላል ዘዴ ሆኖ ያገኘሁት ሌላ ተመሳሳይ ሳህን ግን አነስ ያለ በሱ ለመጫን ነው። አየር ምንም እንዳይኖረው ያደርጋል እና እኩል ይጠፈጥፈዋል። አሁንም በድጋሚ በደንብ ጫነዋለሁ። አሁን ይበቃዋል ይመስለኛል እና አሁን የሚቀጥለው ስራ እንግዲህ አስተካክዬ መልክ አስይዞ መቁረጥ ነው ገና ሳይደርቅ በኋላም ደግሞ ከደረቀም በኋላ ቆርጠዋለሁ ግን አሁን ደግሞ የምቆርጥበት ምልክት እንዲሆን አድርጌ መልክ አስይዤ ቆርጠዋለሁ። ሳይደርቅ እንግዲህ ማለቴ ያው እንደዚህ ካዘጋጀሁት በኋላ ፍሪጅ ውስጥ ለትንሽ ጊዜ አቆየዋለሁ ለ15 ለ30 ደቂቃ ቅቤው በደንብ ሴትል እንዲያደርግ እንዲረጋ እንዲያሁን ሳይደር እንደዚህ ቅቤው ሳይረጋ ከቆረጥኩት በኋላ መከፋፈሉ አስቸጋሪ ብዙ አይሆንም ፍርክርክም አይልም። አሁን የራሱን ክዳን የሳህኑን ክዳን ወይንም ደግሞ ሰራን ራፕ እንደዚህ እናለብሰዋለን ከዛ ፍሪጅ ውስጥ ለ15 ደቂቃ አቆየዋለሁ። ችኮይ ከ15 ደቂቃ በላይ ቆይቷል አውጥቼዋለሁ። ሰራን ራፑንም ከላዩ አነሳና አሁንም እንደገና በጥንቃቄ በቢላ የቆራረጥኩትን እከፋፍለዋለሁ። እንደምታዩት አሁን ቅቤው በደንብ ስለረጋ እንደቀድሙ በቀላሉ አይደለም የሚቆረጠው። ያው ግን ቀደም ብዬ ዲዛይን ስላደረኩት በዛው መሰረት ነው የምቆርጠውና ለኔ ቀላል ነው ለመልክም ይሰጠዋል። መከፋፈል ብቻ ነው አሁን ከፋፍዬ ጨርሻለሁኝ ማቅረብ ነው እንግዲህ በጣም ያምራል። አሁን እያንዳንዷን ያነሳው እንግዲህ በሳህኔ ላይ በደንብ አቀርበዋለሁኝ። ዳይመንድ ካት ነው ያዘጋጀሁት። የተለያየ አይነት ዲዛይን አድርገን መቁረጥ ይቻላል። እኔ የዳይመንድ እንደዚህ አይነት አቆራረጥ ስለወደድኩት ነው። አሁን ከዚህ ጋር በጎን ደግሞ ሻይን እያፈላሁ ነው። ከሻይ ጋር ነው በጣም የሚጣፍጠው። አሁን ይሄን ስሰራ አባቴን በጣም ያስታውሰኛል። አባቴ በህይወት የለም ግን ያው በቃ ጥሩ ትዝታ ነው ያለኝ። አባቴ በጣም ልጆቹን የሚወድ በቃ ባው የሚቀርበው በጣም ሩህሩህ አባት ነበረኝና
ያው ጥሩ ትዝታ ጥሩ ነው እሺ አሁን ወደዚህ ልመለስና ለማንኛውም ጨረስኩኝ እንደዚህ አሰማምሬ አቀርበዋለሁኝ ችኮ እንግዲህ በጣም ሪች ነው ከሚባል ምግቦች አንዱ ነው ያው ከዚህ 1 2 3 ቢበዛም 4 ነው መብላት ማክሲመም የሚቻለው ከዚህ የበለጠ ቅቤም ስለሆነ ትንሽ ጠንቀቅ እናደርጋለን ግን ያው በጣም ስለሚጣፍጥ በየቀኑ እንደዚሁ መብላት ይቻላል ወይም በሚያስፈልገን ጊዜ ብድግ አድርገን ብንበላው የማይበላሽ ምግብ ስለሆነ ተዘጋጅቶ ለብዙ ጊዜ የሚቆይ ምግብ ነው እንዳልኳችሁ አባቴ ከአመት በላይ ከ6 ወር በላይ ቆይቶ ሲመለስ የተረፈውን ስንቀምሰው ምንም አልተበላሸም ነበር አሁን የአዲስ ሻይ አፍልቼ በቅመም ቆንጆ አርጎ የተፈለኔ የቅመም ሻይ ነው የምወደው በቅመም በደንብ አርጌ አፍልቻለሁ ከሻይ ጋር እንግዲህ እቺን ችኮ ገመጥ ያደረኩኝ ቀምሰዋለሁ በጣም ይጣፍጣል በጣም ልዩ ነው በአጭር ጊዜ ውስጥ እዚህ ብዙ ጊዜ የሚቆይ ስናክ መክሰስ ምንለው ተዘጋጅቷል እንግዲህ አይታችሁ እንደወደዳችሁት ተስፋ አድርጋለሁ ስላያችሁ ደግሞ በጣም አመሰግናለሁ ተመልካቾቼ በሙሉ በጣም ነው ማመሰግናችሁ እኔ በእውነት ነው ምለው ጫዋዎች ተመልካቾች ነው ያሉኝ ኮሜንት ላይ መጥፎ ቃል የማይናገሩ ጫዋዎች ናችሁ የኔ ተመልካቾች በሙሉ እና ላመሰግናችሁ ወዳለሁኝ ኮሜንት ሴክሽን ላይ ጻፉልኝ አስተሳሰባችሁን ያላችሁ ትውስታ ካለ የተለየ መንገድ የምትሰሩበትም ካለ የማናቀውን አሳውቁን ስለተመለከታችሁ አመሰግናችኋለሁ ሌላ ቻናል አለኝ ማርቲዬ ካን ኩክ የሚል የእንግሊዘኛ ቻናል የሁለቱንም ቻናል ሊንክ በዲስክሪፕሽን ቦክስ ውስጥ አደርግላችኋለሁ ሰብስክራይብ ላይክ ሼር and comment ሌሎቹንም ቪዲዮዎችን ተመልከቷቸው መልካም ቆይታ